ዓለም አቀፍ የሰራተኛ ድርጅት የስራ ገበያን በመለየትና ዜጎች ስራ የሚያገኙበትን የመረጃ ስርዓት ለመዘርጋት የተለያዩ ስራዎችን እየሰራ እንደሚገኝ ተገልጿል። የስራ አጥ ቁጥር በተለይም በታዳጊ ሀገራት ችግሩን ለመፍታት የመረጃ ስርዓቱን ማሻሻል አንዱ መፍትሄ ተደርጎ እንደሚወሰድም ይነገራል። ተቋሙ ከስራና ክህሎት ሚኒስቴርና ከሚመለከታቸው አካላት ጋር የሰራተኛ ገበያ መረጃ ስርዓትን ጥናትን ለማጠናከር ምክክር አድርጓል። የስራና ክህሎት ሚኒስትር ዴኤታ አሰግድ ጌታቸው በሀገሪቱ የስራ ገበያ መረጃ በአንድ ቋት አለመዘርጋቱ በሀገሪቱ ላይ የስራ አጥ ቁጥር እንዲጨምር አድርጓል ብሏል። የተጀመሩ ነገሮች አሉ። ከዚህ በፊት ማይግራንት ዳታ፣ ሌበር ማይግሬሽን ዳታ እየተባለ በየቦታው ተበታትኖ የሚሰሩ ስራዎች ነበሩ። እነዚህ ስራዎች ተበታትኖ መሰራታቸው ትልቅ ችግርን ፈጥሯል። በአገር ደረጃ በተለይ እንደ ኢትዮጵያ ሌሎችም እንደ ኋላ ቀር አዳጊ ሀገሮች የተቀናጀ የሌበር ማይግሬሽን ኢንፎርሜሽን ሲስተም ያለመኖሩ በተወሰነ ቦታ የስራ እድል እያለ ሰዎች ስራ የት እንዳለ ሳያውቁ የሚቀርቡበት ሁኔታ ነው ያለው። በተወሰነ ካምፓኒ ውስጥ በጣም ብዙ ሰው ጉልበት እየተፈለገ፣ ሌላ ቦታ ላይ ደግሞ ስራ አጥቶ የሚቀመጥ በርካታ ወጣት አለ። ሚኒስትር ዴኤታ አክለውም ሰራተኛው ስራ ለማግኘት የሚያጠፋውን ጊዜ ከመቀነስም ባሻገር መንግስት የስራ ሂደቱን በምን መልኩ ማስኬድ እንደሚኖርበት ትልቅ ግብአት ይሰጣል ነው ያሉት። ይህ የሰራተኛ ገበያ መረጃ ስርዓት በውጭ ሀገር የሚሄዱ ሰዎችን ቀድሞ መረጃ እንዲያገኙ የሚያስችላቸው እንደሆነም ተመላክቷል። ከዚህም ውጪ በውጭ ሀገርም የምንልካቸው ሰዎች ከአሁን በኋላ በዳታ ላይ የተመሰረተ ይሆናል ማለት ነው። የስራ ስጠናቀቅ የመረጃ ቋቱ ተሰርቶ በተገቢ መንገድ ስራ ላይ ሲውል ወደ ውጭም የሚሄዱ ሰዎች ቀጥታ የት ሀገር የስራ እድል አለ የሚለውን ከዚህ መረጃ ማግኘት ይችላሉ ማለት ነው። በአረብ ሀገርም ይሁን በአውሮፓም በአሜሪካም አሁን በተለይ ስኪልድ ማንፓወር እየተፈለገ ነው ያለው ከኮቪድ በኋላ። ከዚህ ጋር ተያይዞ መለስተኛ ስልጠናዎች ወስደው ወደ ተለያየ ሀገር እንዲሰማሩ እየተሰራ ያለ ስራ አለ። በሚኒስቴር መስሪያ ቤታችን እዚህ ፕላትፎርም ከተፈጠረ ያንንም የስራ መደብ በዚህ ላይ መልቀቅ ሂደቱ ይቀጥላል የሚል እንድምታ ነው ያለው። የመረጃ ስርዓቱ የስራ አጥ ቁጥርን ለማወቅና ፖሊሲን ለማዳበር ከፍተኛ ጥቅም እንዳለው የገለጹት ደግሞ አይዳ አወል በዓለም አቀፍ ሰራተኛ ድርጅት አማካሪ ናቸው። ስራ አጡም በቀላሉ ስራ ክፍት ቦታ የት እንዳለ ሊያውቅ ይችላል። ማን ስራ ኢንተምስ ቁጥርም አሁን ለምሳሌ የስራ አጥ ቁጥር በቀላሉ ማወቅ ይቻላል። የሚያስፈልገውን ኢንፎርሜሽን በሙሉ ከዚህ ሲስተም ላይ ማውጣት ይቻላል፣ ሌበር ማርኬቱን በተመለከተ ማለት ነው። እንዲሁም ደግሞ ለፖሊሲ ሜከር ያው ፖሊሲም ዴቨሎፕ ለማድረግ ሲያስፈልግ ታይምሊ እና አኪሬት የሆነ ዳታ ወይ ኢንፎርሜሽን ይዞ ለፖሊሲ ዴቨሎፕ ለማድረግ ይረዳል። ኖርማሊ እንደ አይሎ ከአንድ አመት እስከ አንድ አመት ተኩል አንድ ሀገርን ሌበር ማርኬት ኢንፎርሜሽን ሲስተም ላይ ሰፖርት ስናደርግ ከአንድ አመት እስከ አንድ አመት ተኩል ይፈጃል። ፕሮሰሱ ያው እንዳለው በጣም ብዙ ባለድርሻ አካላቶች ስላሉበት፣ ግን ኦፍኮርስ ይሄ ከሚኒስትሪ ኦፍ ሌበር ስኪልስ ነው ሊድ የሚያደርገው። ከእነሱ ጋር በመነጋገር በእነሱ ታይም ላይን ነው መሄድ የሚኖርብን። ግን ጀነራሊ ኢንተርናሽናሊ ስንሰራ ከአንድ አመት እስከ አንድ አመት ተኩል ይፈጃል።